ሰላም ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ ደና ናችሁ እኔ እግዚአብሔር መስክን በጣም ደና ነኝ ብያላችሁበት ሰላምና ጤና እየተመኘው እንግዲህ ዛሬ የልብስ ማሽን የጠየቃችሁ ልጆች መጥ መጥቻለሁ ማለት ነው መረጃ የዳንቴር ማሽን የጠየቃችሁኝ ልጆች አላችሁ ከዚህ ቀጥሎ አቀርባለሁ ማለት ነው እሱንም ማለት ነው ወይ ነጌ ወይ ከነጎደ እንደዚህ አቀርባለው ዛሬ ግን የልብስ ልብስ ማሽን ይዤላችሁ መጥቻለው ማለት ነው እና ዋጋውን እና የት እንደሚገኝ ምን አይነት ማሽን እንዳለ እና የሰራ ማሽን ምን ያክል ብር እንደሆነ አዲስ ማሽን ምን ያክል ብር እንደሆነ ከነ ስልጠናው ያለበት ስልጠና ተሰጥቷችሁ ያው ማሽንም እዛ አለ ከዘገዝታችሁ የራሳችሁን ድርጅት ሆነ የራሳችሁ ልብስ ቤት የራሳችሁን ዲዛይን ያላችሁ በጣም በቲክቶክ የማያችሁ በጣም የመዳም ቀሞች አላችሁ የራሳችሁ ዲዛይን የምትስሉ የራሳችሁ በቀሞያ የራሳችሁ ያለ ማለት ነው እንግዲህ ይሄ የልብስ ስፌት ወይም ደግሞ ኢትዮጵያ ውስጥ ያልተበላ ስራ ነው የራሳችሁ በጣም አሪፍ ዲዛይነር ሆናችሁ የራሳችሁን ነገር ከፍታችሁ የምሰሩበት በጣም ውጤታማ እየሆነ ነው ምክንያቱም ኢትዮጵያ ውስጥ ብዙ ዲዛይነርም የለም ሲቀጥል ደግሞ አልተበላም ማለት ነው ውጭ ሀገሮች ካያችሁ በጣም ነው በቃ ዲዛይነር በጣም ይሰራበታል እኛ ሀገር ግን በጣም ታዋቂ ዲዛይነር እና በጣም ሁሌ እዛ የሚሰፋበት ዲዛይነር አሪፍ ዲዛይነር የምትባል የለም ማለት ነው እና በጣም እኔ የማያቸው የመዳን ቀሞች ማርያምን ነው ምላቸው እኔ ራሱ ሳሉ ብዬ ስቲል ለእኔ አንድ ዲዛይን ሳይ ብያት ራሱ አንድ ልጃለች በጣም የሚያማምር ዲዛይን ነው ማለት ነው የሚሰሩት እና እንደዚህ አይነት የራሳችሁን ስራ ሄዳችሁ የምትፈጥሩበት ነው ማለት ነው እና አሁን ገዝታችሁ ማስቀመጥ ከፈ አሁን ገዝታችሁ ማስቀመጥ ወይም ደግሞ ኢትዮጵያ ሄዳችሁ ደግሞ ልትገዙ ከፈለጋችሁ አድራሻ ልስጣችሁ ማለት ነው እንግዲህ ይሄ የምታዩት ማሽን ጃክ ይባላል እንግዲህ አዲሱ ሰላሳ ስምንት ሺ ነው በኢትዮጵያ ውስጥ ማለት ነው ግን አማዞን እገዛለሁ ወይም ደግሞ ከዚህ እዤሄዳለሁ ካለሁበት ሀገር ካላችሁ ግን እኔ ያለሁበት ሀገር ግን አንድ ሺ ዘጠኝ መቶ 49 ብር ነው ግን በኢትዮጵያ ደግሞ ሲባዘ በጣም ብዙ ብር ነው ማለት ነው ግን እናንተ ደግሞ ኢትዮጵያ ሄዳችሁ ብትገዙ በጣም አማራጭ ነው ብዬ አስባለሁ አንደኛ ካርጎም ስለምታደርጉ ሁለተኛ ደግሞ ከራሴ ጋር ይዤ ሊሄድ ካላችሁ ደግሞ ሚዛን ሊበዛባችሁ ስለሚችሉ ኢትዮጵያ ሄዳችሁ ብትገዙ በጣም ተመራጭ ነው ማለት ነው ለምን ኢትዮጵያ ስላለ ማለት ነው እኔ ምንም አይነት እቃ ኢትዮጵያ ሄዳችሁ ብትገዙ እመክራለሁ ምክንያቱም ከዚህ አንደኛ ካርጎ ማረጊያ ወጪው ነው ሁለተኛ ደግሞ መጫኛው ራሱ በቃ አለ ብዙ ነገር አለውእና ያ ያ ተደምረው ራሱ ያው የምትገዙ ማሽን የምትገዙበት እጥፍ ነው የምታወጡት ማለት ነው ስለዚህ ኢትዮጵያ ሄድራችሁ ብትገዙ በጣም ተመዳጭ ነው ማለት ነው ግን የሰራ መግዛት እፈልጋለሁ ካላችሁ ደግሞ በብዛት የምትገዙ ከሆነ ደግሞ ከ2ሺ እስከ 25ሺ አለላችሁ ማለት ነው እንግዲህ ይሄ በጣም አሪፍ ማሽን ነው በቪዲዮ አሳይኝ እየተሰራ አሳይኝ ካላቸው ደግሞ አሳያለው እኛ ጋር ራሱ በጣም ዲዛይን የሚያደረጉ ልጆች በዚህ ማሽን ነው እየተሰራ ያለው አሁን ራሱ ማለት ነው እና በጣም አሪፍ ማሽን ነው ሁለት ነው ያለው የዚህ አይነት ማሽን ማለት ነው ጃክ የሚባለው ማለት ነው ድምጽ የሌለው በጣም አሪፍ ማሽን ነው ማለት ነው እና ሌላኛው ደግሞ ይሄ ይኸው እንግዲህ እያዘዘርኩ ማየት ትችላላችሁ እንዴት በኤሌክትሪክ ነው የሚሰራው እንግዲህ እንደምታዩት ማለት ነው ሌለኛው ይሄ የዱሯ ደግሞ እች- ጥቁሯ አለች እሷ ደግሞ በጣም ርካሽ ነች ማለት ነው የትኛዋ መሰላችሁ ይችኛ ራሷ አለች በጣም አሪፍ ማሽን ነች እቺኛዋ ጥቁሯ ማሽን የድሮ ነች ቢያንስ በኢትዮጵያ ሰባት ሺ ምናምን ብር ነው ማለት ነው በጣም ርካሽ ነች እስከ ስምንት በቀበሉትና ታገኛላችሁ በጣም አሪፍ ማሽን ነች ግን የድሮ ማሽን ነች በእግር የምትሰራ በኤሌክትሪክ ሳይሆን ሎርማኔ በራሳችሁ የምትሰሩ ነው ማለት ነው ሌለኛ ደግሞ ይቺ ትንሿ ነጫዋ ማሽን እንግዲህ እሷም ያው አሪፍ ማሽን ነች ብዙ አትከብድም እሷም እንግዲህ አራት መቶ ሰባ በኢትዮጵያ እሺ ልበላችሁና ማለት ነው በኢትዮጵያ ዘጠኝ ሺህ ምናምን ብር ነው እስከ አስር ሺህ ብር በሉትና እንደዛ ነው ማለት ነው እና ታገኛላችሁ በጣም አሪፍ ማሽን ነው እኔ ጃክ ግን ትመቸኛለች በጣም አሪፍ ማሽን ነች ማለት ነው በኤሌክትሪክም ስለሆነ በዛ ላይ ድምጽም የሌለ ስለሆነ በጣም አሪፍ ማሽን ነው እሱን ገዝታችሁ ብትሞክሩ ደስ ይለኛል ስልክ ቁጥር ደግሞ ኮሜንት ስር አስቀምጥላችኋሉ በዛ ስልክ ቁጥር ደውላችሁ የሰራ ማሽን ደግሞ አዲስ ማሽን መግዛት ከፈለጋችሁ የልብስ ማሽን ማገኘት ትችላላችሁ በያላችሁበት ሰላማችሁ ትርር ይበልልኝ ማለት ነው ለቤት አዲስ የሆናችሁ ሰብስክራይብ አድርጋችሁ ቤሲቪን መቀላቀል ትችላላችሁ ማለት ነው እንግዲህ ስል ቁጥሩን ኮሜንት ስር ታገኛላችሁ ወይም ደግሞ ዲስክሪፕሽን ውስጥ አስቀምጥላችኋለሁ ማለት ነው በዛ ስል ቁጥር ደውላችሁ መጠየቅ ትችላላችሁ ቀጥታ ውጭ ሀገር ያላችሁ ስደት ላይ ያላችሁ ደግሞ ቀጥታ መደውል አይጠበቅባችሁም ኢሞዋላችሁ በፈለጋችሁት ደውላችሁ መጠየቅ ትችላላችሁ ሰላማችሁ ይብዛልኝ ባይ ባይ ይወዳቸዋለሁ